ሰላም እንዴት ናችሁ የቻናሌ ቤተሰቦች እንዴት ቆያችሁ? እኔ ደህና እግዚአብሔር ይመስገን ደህና ነኝ። በዛሬው ሌክቸር ይዤላችሁ ቀረብኩት ኢኒሺያላይዜሽን ኦፍ ቫሪያብል ኢን ሲ++ ሌክቸር 10 ይሆናል ማለት ነው። ስለዚህ በዛሬው ሌክቸር ኢኒሺያላይዜሽን ኦፍ ቫሪያብል እናያለን። በባለፈው ሌክቸር ቫሪያብሎቹን ዲክሌር አድርገን አይተነዋል፣ ግን ቫሪያብሎቹን ዲክሌር አድርገናል። በዛሬው ሌክቸር ደግሞ ኢኒሺያላይዜሽን ኦፍ ቫሪያብል ወይም ቫሪያብሎቹን ኢኒሺያላይዝ በማድረግ ነው የምናየው። አብራችሁ ቆዩ። ቪዲዮውን ከወደዳችሁ ላይክ፣ ሼር ማድረግ እንዳረሱ። ደግሞ ቻናል ሰብስክራይብ ያላደረጋችሁ ሰዎች ቻናሌን ሰብስክራይብ አድርጉ። እንግዲህ አብራችሁ ቆዩ፣ አብራችሁ ሁኑ ይላለው። እንግዲህ ኢኒሺያላይዜሽን ኦፍ ቫሪያብል ይላል when declaring a regular local variable its value by default undetermined ይላል። ምን ማለት ነው? ወይንም ቫሪያብሎቹን ዲክሌር ስናደርግ by default ቫልዩቹ ምን ይሆናል? undetermined ነው። ያ ማለት int a ብለን ሴሚኮሎን ስናስቀምጥ ወይንም float my number ብለን ሴሚኮሎን ስናስቀምጥ int a ብለን ሴሚኮሎን ስናደርግ that means that is what declaration ነው ማለት ነው። የኢንቲጀር ዳታ ታይፕ 1 ባይት ወይም 2 ባይት ሜሞሪ ስፔስ ይይዝልናል። ሶ 2 ባይት የሚይዙ ብዙ ኢንቲጀሮች አሉ። that means unsigned signed ኢንቲጀሮች ብዙ ኢንቲጀሮች አሉ። ግን ኤግዛክት ቫልዩ ምንድነው? undetermined ነው ማለት ነው። ሶ ቫሪያብሎቹን መጀመሪያ ላይ ዲክሌር ስናደርጋቸው ኢኒሺያል ቫልዩቹ ወይም ባይ ዲፎልት they are what undetermined ናቸው ማለት ነው። ሶ ባይ ዲፎልት undetermined ስለሆኑ የግድ ደግሞ ምን ማድረግ አለብን? ኢኒሺያላይዝ ማድረግ አለብን ማለት ነው። ሶ there are two ways variable initialization እና ሁለት አይነት የቫሪያብል ኢኒሺያላይዜሽን አለ ማለት ነው። ማለትም እሱም በሲ እና በሲ ++ ፕሮግራሚንግ የሚሰራ ማለት the first one ነው c like is done by appending an equal sign followed by the value to which the variable will be initialized. so ታይፍ እናስቀምጣለን፣ ከዛም አይደንቲፋየር፣ ከዛ ምንድነው አሳይንመንት ኦፕሬተር፣ መጨረሻ ላይ ደግሞ ኢኒሺያል ቫልዩ አስቀምጠን እንዘጋዋለን። ይሄ እንግዲህ በጣም እንግዲህ እኛ የለመድነው የማንኛውም የሲ ++ ፕሮግራመር ሊሆን ይችላል፣ አስ ቢግነር ፕሮግራመር ሊሆን ይችላል፣ ፕሮግራም እያደረገ ያለው ወይንም ኮዱን የጀመረ ሰው ከዚህ ጋር ምንድነው ፍሬንድሊ እንትን ብሏል ማለት ይቻላል። ሶ ይሄኛው አይነት ዲክላር ይሄኛው ታይፕ ኦፍ ኢኒሺያላይዜሽን ማንኛውም ሰው የሚያውቀው ነው ማለት ነው። ማንኛውም ፕሮግራሚንግ አካል ሆኖ ፕሮግራሚንግን እያጠና እያነበበ ያለ ሰው የሚያውቀው አይነት የኢኒሺያላይዜሽን አይነት ነው ማለት ነው። እንግዲህ ፎር ኤግዛምፕል እንዲህ አይነቱ ይሄ ኖርማሊ በታይፕ አይደንቲፋየር ብለን ነው፣ ይሄ በጀነራሊ ነው ያስቀምጥነው። ይሄን እስቲ ስፔሲፋይ አድርገን ደግሞ ስናይ ኢንት ኤ አሳይንመንት ኦፕሬተር 0 ሴሚኮሎን this is type of what first type of what initialization of variable ነው ማለት ነው። ሌላኛው ደግሞ ብዙም ያለመድነው በሲ ++ ፕሮግራም ብዙም ያለመድነው አይነት ኢኒሺያላይዜሽን ሲሆን እሱም ደግሞ እንዴት ነው? ታይፕ እናስቀምጣለን ወይንም ዴታ ታይፕ ወይንም ስፔሲፋየር ታይፕ እናስቀምጣለን። ከዛም አይደንቲፋየሩን እናስቀምጣለን። አይደንቲፋየሩን ካስቀመጥን በኋላ ሁለት ብራኬቶች እናስቀምጣለን። ሁለት ብራኬቶች ውስጥ ደግሞ ኢኒሺያል ቫልዩን አስገብተን ብራኬቱን ዘግተን እንግዲህ ሴሚኮሎን እናስቀምጣለን ማለት ነው። this is what another type of or the second type of what initialization of variable ነው ማለት ነው። ሶ እነዚህ እንግዲህ በኮድ ብሎክ ውስጥ እናያቻለን ሁለቱንም እስቲ እና ሁለቱንም እናያቻለን። እንግዲህ hash include stream hash include stream እሺ ከዛም using
okay, I'm sorry. እንግዲህ እናደርጋለን። ከዛም እንግዲህ የሚቀጥለው int my number int my number እሺ int my number 10 ልስጠው። ከዛም int እሺ int my second number ከዛም እንዲያርገን 5 እናስቀምጥ። ከዛ ምናርክ ሴሚኮለን እሺ እዚህ ጋር int my number እሺ እዚህ ጋር ምንድነው የሚያስፈልገን? ምንም አያስፈልገንም። እንግዲህ ይሄ this type of declaration ብዙም ያለመድነው አይነት ኢኒሺያላይዜሽን ዲክላሬሽን ብያለሁ። ኢኒሺያላይዜሽን ነው። ይሄ ብዙም ያለመድነው የኢኒሺያላይዜሽን አይነት ነው የሁለተኛው። አሁን እንግዲህ እኔ እስቲ ሁለቱንም ሲያውት በማድረግ እንግዲህ ሁለቱንም ሲያውት በማድረግ እናያቸዋለን። ይሄኛው ኮፒ ከዚህም ፔስት ያደረኩ ወይንም ኤንድል የሁለተኛውንም ሲያውት እሺ my second number እሺ ኤንድል ሴሚኮለን return 0 run agstin okay using namespace okay I'm sorry እዚህ ጋር መግባት ገብታ ነው using namespace std አሁን run አድርገን እንስቲ ሶ እንደምትመለከቱት 10 እና 5 ዲስፕሌይ ሆኗል። ይህ ማለት ምን ማለት ነው? int my number ብለን my number ላይ 10 ኢኒሺያላይዝ አድርገናል። ከዛ ወደዚህ ስንመጣ cout my number ብለን 10ን ምን አድርጎልናል? ዲስፕሌይ አድርጎልናል። ነገር ግን ብዙም ያለመድነው int my second number ከዛም ብራኬት ከዛም ኢኒሺያል ቫልዩ ውስጥ አድርገን ሴሚኮሎን ያደረግነው this type of initialization ብዙም እኛ ያለመድነው አይነት ዲክላሬሽን ነው። ነገር ግን በትክክል መስራት ችሏል። ስለዚህ በC++ ፕሮግራሚንግ ወይንም C++ ላይ ፕሮግራሚንግ ሲሰሩ ወይንም ኮድ ስትጽፉ ሁለቱም አይነት ኢኒሺያላይዜሽን መጠቀም ትችላላችሁ ማለት ነው። እንግዲህ የዛሬው ሌክቸር ይሄን ይመስላል። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ባይ ባይ።